የእንተ ዜና አብዮት የግዛውና ንጉስ ድረስ ወደ እናንተ እናደርሳለን። አብራችሁን ቆዩ። የህዝብ ተወካዮች ምክር ቤት በኢትዮጵያና በሩሲያ ፌዴሬሽን መንግስት መካከል ኒውክሌርን ለማዋል የተደረገ ስምምነትን አጸደቀ። ስምምነቱ የሀገራቱን የቆየ ግንኙነት የሚያጠናክርና አዲስ የኃይል አማራጮችን የሚፈጥር ነውም ተብሏል። ዘመኑ ታደለ ዝርዝር ዘገባ ከአዲስ አበባ አድርሶናል። የህዝብ ተወካዮች ምክር ቤት በ6ኛ ዓመት የስራ ዘመን 5ኛ መደበኛ ስብሰባው በኢትዮጵያና በራሽያ ፌዴሬሽን መንግስታት መካከል ኒውክሌርን ለሰላማዊ ዓላማ ለማዋል የተደረገ ስምምነትን ለማጽደቅ በውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ የቀረበለትን ሪፖርትና የውሳኔ ሀሳብ አድምጧል። የቋሚ ኮሚቴው ሰብሳቢ ዶክተር ነገሪ ሌንጮ ስምምነቱ ለሀገሪቱ ከሚኖረው ጥቅም አንጻር ከባለድርሻ አካላት ጋር ውይይት ተካሂዶበት ኮሚቴው አስፈላጊ መሆኑን አምኖበታል ብለዋል። የሀገሪቱን የቆየ ግንኙነት የሚያጠናክር ሀገራችን አዲስ የኃይል አማራጭ እንዲኖራት የሚያደርግ ከዘርፉ የባለሙያዎችን አቅም ለመገንባት ልምድ ለመለዋወጥ እና እውቀትና ክህሎትን ለማዳበር የሚያስችል በመሆኑ የቋሚ ኮሚቴ አባላት በሙሉ ድምፅ ተቀብለውታል። ምክር ቤቱም በውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ የቀረበለትን የውሳኔ ሀሳብ በሙሉ ድምፅ አጽድቋል። በተጨማሪም የፌዴራልና የክልል መንግስታት የግንኙነት ስርዓትን ለመወሰን የቀረበ ረቂቅ አዋጅን አስመልክቶ በህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ በቀረበለት ሪፖርትና የውሳኔ ሀሳብ ላይ መክሯል። የቋሚ ኮሚቴው ሰብሳቢ አቶ አቡ ብርኪ የፌዴራልና የክልል መንግስታት የተናጠል ኃላፊነት ያላቸው ቢሆንም አዋጁ በጋራ ስራዎቻቸው ላይ የሚስተዋሉ ችግሮችን እንደሚፈታ ገልጸዋል። በአንድ ሀገር ውስጥ የሚኖሩ ህዝቦችን የሚያገለግሉ ከመሆናቸው የተነሳ ለኢትዮጵያ ህዝቦች ቀልጣፋና ውጤታማ አገልግሎት ለማስጣት ይችሉ ዘንድ ረቂቅ አዋጁ የሚታዩትን ተግዳሮቶች ለማረምና ክፍተቶችን ለማሙላት ለክልሎች የሚመደብን ሀብት ፍትሐዊነት ለማረጋገጥ የሚያስችሉ የምክክር መድረኮችን በመፍጠር ጠንካራ ተቋማዊ ግንኙነት ስርዓትን መዘርጋት የሚያስችሏቸው በመሆኑ ቋሚ ኮሚቴ ረቂቅ አዋጁን ከነመሻሻያ በሙሉ ድምፅ ተቀብለውታል። የምክር ቤቱ አባላት አዋጁ ከተመራበት ጊዜ የዘገየ ነው፣ ከፌዴራል ስርዓት ጋር አይጋጭም ወይ የሚሉ ጥያቄዎችን አንስተዋል። ይህ አዋጅ ለምን ይህን ያህል ጊዜ ዘገየ? አንድ ዓመት ከአምስት ወር ማለት ይቻላል እስካሁኑ? ይህን መመለስ ያለበት ቋሚ ኮሚቴው ብቻ ነው ብዬ ስለማላምን ለምን ይህ አዋጅ እንደዘገየን ክቡር አፈ ጉባኤም ማብራሪያ እንዲሰጡበት ለመጠየቅ ነው። የክልል መንግስታት ይሄን አዋጅ አውቀውታል ወይ? ትክክለኛ እውነተኛ ፌዴራሊዝም ገንብተን ኢትዮጵያን እንለውጣለን ካል ይሄን መፈጸም የሚያስችልን አዋጅ ላለፉት ዓመታት አልነበሩንም። አሁን እንድኖረን ነው የፈለግነውና እሱን በማድረግ በኩል አሁንም ያለው ነገር የጠራ አይመስለኝም። የፌዴሬሽን ምክር ቤት በዙሪያ ላይ ትልቅ ሚና የነበረው ነው። በዚህ በውይይቱና በህጉ ላይ ምንድን ነው ያለው ሚና? የቋሚ ኮሚቴው ሰብሳቢ አቶ አቡ ብርኪ አዋጁ የፌዴራል ስርዓቱን የሚያጠናክር እንደሆነ ገልጸዋል። የፌዴራል ስርዓታችንን የሚያጠናክር ነው። ክልሎች ዳይናሚዝሞች ይኖራሉ ወደፊት። እነዚህ ዳይናሚዝሞችን ለማስተናገድ ሲባል እንደዚህ አይነት የግንኙነት አግባቦች ካልኖሩ በስተቀር የሚፈጠሩ ጉዳዮችንም በአግባቡ ተመካክሮ ለማፍታት ችግር ሊፈጥር ስለሚችል እነዚህን ጉዳዮች ግንዛቤ ያስገባ አዋጅ ነው። የምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ የፌዴራልና የክልል መንግስታት የግንኙነት ስርዓትን ለመወሰን የቀረበው ረቂቅ አዋጅ በህገ መንግስቱ የተቀመጠውን አንድ የፖለቲካና ኢኮኖሚ ማህበረሰብ መፍጠርን የሚያግዝና በአመራሮች በጎ ፈቃድ ላይ ብቻ የሚመሰረት ስርዓት እንዳይኖር የሚያደርግ ነው ብለዋል። በቂ ውይይቶችም እንደተካሄዱ አንስተዋል። ምክር ቤቱም የውሳኔ ሀሳቡን በሙሉ ድምፅ አጽድቋል። የክልል መንግስታት በደንብ ተሳትፈውበታል ወይ የተባለው በዝርዝር ተሳትፈውበታል። በጣም ጊዜ ተወስዶ በዝርዝር ተሳትፎበታል። ቀደም ሲል ከነበሩት የፌዴሬሽን ምክር ቤት አመራሮች ጋር በዝርዝር ተወያይተናል። አሁን አዲስ ከመጡት የፌዴሬሽን ምክር ቤት አመራሮች ጋር በዝርዝር ተወያይተናል። ተናቦ መስራት የሚችሉባቸው ጉዳዮች በደንብ መካተታቸውን ማረጋገጥ እና ክልሎችን በዚህ ደረጃ በዝርዝር በጉዳዩ ላይ የመከሩ መሆኑን ማረጋገጥ ስለሚጠይቅ ነው ለጥንቃቄ ጊዜ ወስደን እንድታያረግ ነው። እውነተኛ ወንድማማችነትና